سلام تنعيش تلن يتولداتشونا يتكبراتشو يهامر ميديا بيتسابوش بيكزيو كمنا درسو مرجا ودن نانت يمنا درسبت كزيلين نگينيالن عبراتشون كويو ودن نانت كمنا درسو عبيت كودايا مكاكل با عدساوا كتما يتلايو چگروچن دالو بيت كسم كي الكتريك عقل قلوتكار تايزو كما عبراسهو يمنا سو تاياك وشكن كدامين دهونو لمايت تاچلوال يننم بسفات نمركتوالن عبراتشون كويو በአዲስ አበባ ከተማ የተለያዩ ችግሮች እንዳሉ ቢጠቀስም ከኤሌክትሪክ አገልግሎት ጋር ተያይዞ ከመሐበረሰቡ የሚነሱ ጥያቄዎች ግን ቀዳሚ እንደሆኑ ለማየት ተችሏል። በአዲስ አበባ ከተማ የኤሌክትሪክ አገልግሎት አስተጣጥ ጋር በተያያዘ የተነሱ ጥያቄዎች ተግዳሮቶችና ቀጣይ ትኩረት የሚሹ ተግባራት ላይ ከመመለከተው የፌደራልና የከተማ አስተዳደሩ ከፍተኛ የሥራ ኃላፊዎች በተገኙበት የባለድርሻ አካላት የውይይት መድረክ በኢሊሌ ኢንተርናሽናል ሆቴል ተካሂዷል። በፕሮግራሙ ላይ ሁለት ጥናታዊ ጽሑፎች የቀረቡ ሲሆን ከማህበረሰቡ የሚነሱ ችግሮችን ምላሽ ለመስጠት በዝግጅት ላይ መሆኑን ከተማ አስተዳደሩ አስተውቋል። በተለይም ከችግሮቹ መሃል በተደጋጋሚ የኃይል መቆራረጥ የአዲስ መስመር ይሰጠን ጥያቄ ፈጣን የጥገና አገልግሎት አለመሰጠት የቅንጅት ሥራ አለመሰራት ተጠቃሽ እንደሆኑም ተገልጿል። በተለይ አዲስ አበባ የውሃ አቅርቦታችን ሙሉ ለሙሉ በኤሌክትሪክ ላይ የተመሰረተ በመሆኑ የኤሌክትሪክ አገልግሎት ሲቋረጥ የውሃ አገልግሎት በቀጥታ ይቋረጣል። የኤሌክትሪክ አገልግሎት መቋረጥ ብቻ አይደለም አገልግሎት ተቋርጦ ቢመጣ እንኳን ውሃ ደግሞ በባህሪ የመጀመሪያውን ተቋርጦ ከነበረበት በኋላ አስነስቶ ውሃ ወደ መስመር ሞልቶ ህብረተሰቡ ጋር ማድረስ ደግሞ ጊዜዎች ይወስዳል። በዚህ ምክንያት አንድ ቀን ሁለት ቀን ሶስት ቀን አንዳንድ ቦታ ላይ ከሳምንት በላይ የውሃ አቅርቦት ችግር ያጋጥመናል። እንደዚሁም በህብረተሰብ ውስጥ በእለት ተእለት ኑሮ በቀጥታ የኤሌክትሪክ ኃይል የሚጠቀም በመሆኑ አብስሎ ለመብላት ሰርቶ ውጤታማ ለመሆን ለማምረት የሥራ ዕድል ለመፍጠር በአጠቃላይ በኤሌክትሪክ ላይ የተመሰረተ ኑሮ የሚኖር በመሆኑ የአዲስ አበባ ከተማ ነዋሪ የመብራት መቆራረጦች በሚያጋጥሙበት ጊዜ በቀጥታ ተጎጂ ነው የሚሆነው። ለሥራ ዕድል ፈጠራ ብለን የሰራናቸው ሼዶች ኃይል ካላቀረብንና ካላገኘን ወጣቶች ሥራ ዕድል አያገኙም። የጋራ መኖሪያ ቤቶች አሉ። የጋራ መኖሪያ ቤቶች የኃይል አቅርቦት ይፈልጋሉ። የጤና ተቋማት፣ የትምህርት ተቋማት የኃይል አቅርቦት ይፈልጋሉ። መንገዶቻችን ተገንብተው የተጠናቀቁት መንገዶች የመንገድ መብራት ይፈልጋሉ። እነዚህ ሁሉ መሰረተ ልማቶች የኃይል አቅርቦት የሚፈልጉ በመሆኑ በእቅድ እነዚህ መመለስ የሚያስችል የጋራ ምክክር ማድረግ ነው ዋና ዓላማው። በሌላ መልኩ መሰረተ ልማቱን መጠበቅ የሁሉም የከተማችን ነዋሪዎች ኃላፊነት እንደሆነ ይታመናል። መብራት የሚቋረጠው በመብራት ኃይል አገልግሎት አሰጣጥ ባለው ጉድለት ብቻ አይደለም። መሰረተ ልማቱ ላይ በሚደርሱ ጉዳቶችም ኃይል ይቋረጣል። ከዚህ አንፃር የመንገድ ልማት ስራችን ሊጠቀስ የሚችል ነው። በመንገድ ስራችን ምክንያት የሚቋረጥባቸው የኃይል አቅርቦት አካባቢዎች አሉ። ይሄን አይተናል። ስለዚህ እንደ ከተማ አስተዳደር በምንሰራቸው የልማት ስራዎች ምክንያት የሚደርሱ ጉዳቶችን መቀነስ የሁሉም ኃላፊነት ይሆናል። እንደዚሁም በስርቆት የሚጠፉ መስመሮች ትራንስፎርመር ስርቆት፣ የቆጣሪ ስርቆት፣ መስመር የባቡር መስመር ላይ ያሉ ኬብሎቻችን ስርቆት ይሄ ደግሞ በከተማችን ውስጥ ይስተዋላል። ይሄ ሀብት የሁሉም የህዝባችን ሀብት ነው። ሁሉም ይሄን ሊጠብቅ ይገባል። በሴክተሩ ላይ ያሉ ኃላፊዎች ብቻ የዚህ ኃላፊነት ያለባቸው አይደሉም። ስለዚህ እንደ ከተማ አስተዳደር ምንድነው ኃላፊነታችን እንደ ተቋሙ ደግሞ ምን ኃላፊነት አለበት የሚለው የውይይታችን ማዕከል ይሆናል ማለት ነው። የአዲስ አበባ ኤሌክትሪክ አገልግሎት እየሰራቸው ባሉ ጉዳዮች ውስጥ ያሉበት ምቹ ሁኔታና ማነቆዎች ምንድናቸው የሚል እዚህ ተጠቃሚውም ኃይል የሚያስተባብረውም ኃይል ግንዛቤ ፈጥሮ ሚናውን እንዲወጣ ባለድርሻ አካላትም ጥያቄ ከማቅረብ ባለፈ የየራሳቸውን ኃላፊነት እንዴት መወጣት አለባቸው የሚል መልእክት ለማስያዝ ተቋሙ ላይ የሚታዩ ክፍተቶች፣ ያሰራር ጉድለቶች፣ ከጥራት ጋር የሚያያዙ ህብረተሰቡ የሚያነሳቸው ቅሬታዎች እነሱን በማድመጥ ቀጣይ መፍትሄም ጭምር ለማስቀመጥ በቀጣይ የቀሪ ጊዜ ይህንን እቅድ የጋራ እቅድ የሚያስፈጽም ቡድን በማዋቀር ባጭር ጊዜ ውስጥ በተጠያቂነት መንፈስ አንድ እርምጃ ለህዝቡ ቅሬታውን የሚቀርፉ አገልግሎቱን የሚያሳልጡ ስራዎችን ለመስራት ነው። መስሪያ ቤቱ ያሉበትን ውጫዊ ሙስጣዊ ተግዳሮቶች በግልጽ በማቅረብ
ተባባሪ መሆን እንዲቻል ያሰበ ነው ማለት ነው። እነዚህን ጉዳዮች ከባለ ድርሻ አካላት ውስጣዊውንም ውጫዊውንም በማወቅ እንዲረዱ ያስችላል ማለት ነው። የአዲስ አበባ ከተማ የመብራት ኃይል አገልግሎት አሰጣጥ በተመለከተ ምንድነው ያለው ነገር የሚለውን በሁለት ከፍለን ለማየት እንሞክራለን። አንዱ ምንድነው በጥንካሬ የሚታዩት ጉዳዮች የሚለውን ስናይ ከተቋቋመው ፎረምና ከሌሎች ባለ ድርሻ ጋር በመሆን መድረክ በመፍጠር ውይይት በማድረግ ችግሮችን ለመፍታት ጥረት እያደረገ ይገኛል። ከብሎክ ጀምሮ እስከ ማዕከል ድረስ የህዝብ ተወካዮች የሚሳተፉባቸው ፎረሞች አሉ። የአዲስ አበባ ኤሌክትሪክ ኃይል ከነዚህ አካላት ጋር መድረኮችን እየፈጠረ የተለያዩ ግብአቶችን እየወሰደ እየሰራ ነው ያለው። ይሄ በጠንካራ ይወሰዳል። ቀልጣፋ በሆነ መንገድ ተገልጋዮችን ለማርካት የሚደረጉ ጥረቶች አሉ። ያሉ ውስንነቶች በኋላ ላይ የምናነሳቸው እንዳሉ ሆነው ከዛ ውጭ ህብረተሰቡ የሚሰጣቸውን አገልግሎት በቀላሉ ተደራሽ ለማድረግ በተለይ ባለፈው አንድ አመት ሁለት አመት ከቴክኖሎጂ ጋር ተያይዞ የተሰሩ ስራዎች አበረታች ናቸው። የሲቢኢ አገልግሎት እየተሰጠን የሚገኘው በሞባይል ባንኪንግ የቴሌብር እንደዚሁም በበዓላትና በእረፍት ቀናት በተለይ እነዚህ የፕሪፔድ ካርድ የሚሞሉ ሰዎች አገልግሎቱን እንዲያገኙ ብራንቾችን በማስፋትና በበዓላትም ቀን ጭምር እንዲሰሩ ለማድረግ የተሰራው ስራ አበረታች ነው። ይሄ እንዳለ ሆኖ በአገልግሎት አሰጣጥ ሂደቱ የሚያጋጥሙ ከፍላጎትና አቅርቦት ጋር የሚያያዙ ከውስጣዊ አሰራር ብልሽትም ጋር የሚያያዙ ጉዳዮች አሉ። እነሱን ነቅሶ አውጥቶ ህብረተሰቡን ይቅርታ በመጠየቅ ያለውን ነገር ለማሳወቅ የህዝብ ግንኙነት በመስራት ረገድም የተሰራው ስራ አበረታች ነው። አጠቃላይ አፈጻጸሙን እንደ የትኛውም የአዲስ አበባ ሴክተር የወር የሩብ ዓመት የግማሽ ዓመት የዘጠኝ ወር እያለ ከከተማ አስተዳደሩ አመራር ጋር እየገመገመ የቀጣይ አቅጣጫም እየወሰደ ከፌደራልም ከአዲስ አበባም ጋር ተቀናጅቶ ለመስራት እያደረገ ያላቸው ነገሮች በጣም አበረታች ናቸው። ከ60 90 ብለን እንደ አዲስ አበባ ያዝናቸው እቅዶች አሉ፣ ፈጣን እቅዶች። እነዚህን ለማሳካት ከእቅድ ውጭም ጭምር ያዟቸውን በመደበኛ እቅድ ያልተያዙ ስራዎችን በተለይ ከመንገድ መብራት ጋራ በአንዳንድ አካባቢዎች አበረታች ጥረቶች እየተደረጉ ነው የሚገኘው። ከተቋማት ጋር ተናቦ ከመሄድም አንፃር የተሻለ ለውጥ ነው ያለው። መድረኮቹ የመካሰስ የብሌሚንግ ሳይሆን ያሉን ችግሮች ለይቶ በመውጣት በተለይ አሁን ከጤና ቢሮ ጋራ እጅግ አበረታች ሆነ የመተጋገዝ መንፈስ ነው ያለው። ከውሃና ፍሳሽ ጋራ ቀደም ሲቀርብ እንደነበረው ጉድለቶቹ እንዳሉ ሆነው ያሉትን ችግሮች በጋራ ለመፍታት እየተደረጉ ያሉ ጥረቶች ሱም እንደ ጥሩ ነገር የሚወሰድ ነው። በቅንጅታዊ ያሰራር ስርዓት ማዕቀፍ ውስጥ ፎረሞቹ ጋራ በጋራ ለመስራት እየተደረገ ያለው ስራ በጣም አበረታች ነው። በቅርብ ደግሞ ከዚህ ቀደምም የሚሰራ ሆኖ በተለየ መንገድ ስጋት የሆኑ አካባቢዎችን የባህር ዛፎችን የመቁረጥ የረገቡ ሸቦችን የማስተካከል ትላልቅ ኢንቨስትመንት የማይጠይቁ ስራዎችን በትኩረት መስራት ላይ ያበረከታቸው ያለው አስተዋጽኦ ከታገዘ የተሻለ ነው ብሎ መውሰድ ይቻላል። በአገልግሎት አሰጣጡ የሚታዩ ክፍተቶች ደግሞ አሉ። ተቋሙ ሊያርማቸው የሚገባ በቀጣይ ቀደም ማስተካከል የሚገባ አንዱ ህብረተሰቡ በየጊዜው የሚያነሳቸው በተደጋጋሚ የኃይል መቆራረጥ ችግሮች አሉ። እነዚህ የኃይል መቆራረጦች በሁለት ይከፈላሉ። አንዳንድ ቦታ ላይ ለአጭር ጊዜ ኃይል ተቋርጦ ተመልሶ የሚመጣበት ሁኔታ አለ። አንዳንድ ቦታ ላይ ደግሞ ለረጅም ጊዜ ለቀናት ለ3 ለ4 ለ5 ቀን ከዛም በላይ የሚቆይባቸው አካባቢዎች አሉ። ይሄንን በተለየ መንገድ ጉድለቱን አይቶ መፍታት ያስፈልጋል። በመዲናዋ 148 አካባቢዎች መብራት ጠፍቶ የሚቆይባቸው አካባቢዎች እንዳሉ በጥናቱ የተጠቀሰ ሲሆን 1786 የማይበሩ የመንገድ መብራቶች መኖራቸውም ተጠቁሟል። በዓለም አቀፍ ደረጃ 3ኛ ደረጃ የያዘችው የዲፕሎማት ሀገር የሆነችው አዲስ አበባ ይህ መሰል ችግር ማስተናገዷ ጉዳዩን አሳሳቢ አድርጎታል። በፕሮግራሙ ላይ ከተሳተፉት የሚመለከታቸው የባለድርሻ አካላት መካከል ሐመር ሚዲያ ያነጋገራቸው የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሰላማዊት ከበደ ካሉት 10 ወረዳዎች መካከል በአራቱ ላይ ተደጋጋሚ የመብራት መቆራረጥ እንዳለና ከ2000 በላይ መቀየር ያለባቸውና ለአደጋ የሚያጋልጡ ፖሎች መኖራቸውን ተናግረዋል። ሰላማዊት ከበደ የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ። ያው በክፍለ ከተማው ላይ ወደ 10 ወረዳዎች ናቸው ያሉት። ከዛ አንጻር ሁሉም ላይ ባይባልም አንድ 4 ወረዳዎች ላይ ሽሮ ሜዳ አካባቢ ከሱሉልታ ስቴሽን ስለሆነ የሚመጣው ወደ 4 ወረዳዎች አካባቢ ተደጋጋሚ መቆራረጦች ይኖራሉ። እሱ ትንሽ እንደ አንድ ችግር የምናየው ነው። በእርግጥ
እየተነጋገርን ቶሎ ቶሎ ኮሚኒኬት ያደረግን ምን ፈታበት ሁኔታ አለ አንዳንድ ጊዜ በዛፍ ውስጥ አልፎ ጭምር ስለሚመጣ እሱ አካባቢ ላይ አንዳንድ የሚዘገይበት ሁኔታ አለ ዋናው እሱ ነው ሁለተኛው በጣም በጣም እንደ ጉለሌ ክፍለ ከተማ ያው እንደሚታወቀው ቀደም ብላ የተቆረቆረች ክፍለ ከተማ መሆኑ አይታወቃል ስለዚህ መብራት ፖል ዝርጋታው የፖል ተከላው ቀደም ያለ ነውና በርካታ ያረጁ ፖሎች አሉ ማለት ነው በተለይ አሁን በቅርብ ጊዜ ባደረግነው ቁጠራ ከ2000 በላይ ፖሎች በክፍለ ከተማው ያረጁ ናቸው የዘመኑ ናቸው አደጋም ሊያደርሱ ይችላሉ ተብለው ተጠንተዋል ማለት ነው እሱ በጣም ዋናው ችግራችን ነው በርግጥ በቅርብ ጊዜ ቁጠራ ተጀምሯል ወደ ስራ ለመግባት ፕላን የማድረግ ስራዎች እየተሰሩ ነው ያሉት እሱ ነው ዋና ችግራችን እንደ ክፍለ ከተማ ማለት ነው በዋናነት በክፍለ ከተማ ደረጃ የተቋቋመ ፎረም አለ ከማህበረሰቡ ካስተዳደሩና ከመብራት ኃይል አገልግሎት ሰራተኞች ጋር በጋራ በመሆን የተቋቋመ ፎረም አለ በፎረሙ በየጊዜው እየተገመገመ ከማህበረሰቡ የሚመጡ ጥያቄዎችን አቅጣጫ ያስቀመጥን ተግባራዊ እንዲሆን ያደረግን እንደሄድበት ሜታለ ቀደም እንዳልኩ አንደኛው ያረጁ ፖሎች ይቀየርልን ጥያቄ ነው ሌላው የቶሎ ቶሎ መብራት መቆራረጥባቸው ቦታዎች ላይ መንስያቸው ተለይቶ መፍትሄ እንዲሰጠው ማህበረሰቡ ይፈልጋል ምክንያቱም መብራት ከህይወታችን ጋር የተያያዘ ነው እያንዳንዱ አንቀሳቃሲያችን ከመብራት ጋር የተያያዘች ነች ኤቭሪ እንቅስቃሴ ስለዚህ ከሱ አንፃር ማህበረሰቡ ጥያቄ ያነሳል ተደጋጋሚ ማለት ነው ስለዚህ እሱን በተለይ በዘረጋ ነው ፎረም ቶሎ ቶሎ የተነጋገርን በፍጥነት የመፍታት ልምዶች አዳብረናል አሁን እሱ አግዞናል ማለት ነው ከዛ ውጪ ትራንስፎርመሮች አንዳንድ ቦታ ላይ በተለይ ተቋማትና የኗሪው አንድ ላይ የሚሆኑበት አጋጣሚዎች አሉ በፊት ሲሰሩ ማለት ነው እነሱም በተደጋጋሚ የሚነሱ ጥያቄ የነበሩ በተለይ በማለፈው በዚህ በ2015 ዓመት የመለየት ስራዎች ሰርተናል ማለት ነው ምክንያቱም ልክ ተቋሙ ጋር የሆነ ነገር አፕን ሲያደርግና ሲቋረጥ የማህበረሰቡ ይቋረጣል አብሮ ወይም ደግሞ የማህበረሰቡ ጋር የሆነ ነገር አፕን ሲያደርግ የተቋሙም ጭምር አብሮ ይቋረጣል ማለት ነው እነዚህ ነገሮች የገመገምን የመፍታት ስራዎች ይሰራል አንዱ እንግዲህ ያደጋ መንስኤ ነው ምንለው ቀደም ያስቀመጡት ነው የአረጁ ፖሎችና የረገቡ መስመሮች ናቸው ስለዚህ እነሱ ያረጁትን ፖሎች በሌላ እስከሚቀየሩ ድረስ በጣም ችግር ያለባቸው በጣም ለአደጋ ያጋልጣሉ ብለን የለየናቸው የመጠገን ስራ እስከሚተከሉ እስከሚቀየሩ ድረስ ማለት ነው ከዛ ውጪ የረገቡ መስመሮችንም የማስተካከል ስራዎች እንሰራለን ለማህበረሰቡ በየጊዜው በተለይ በበዓላት ወቅት በቋሚነት ፎረሙ አክቲቭ ነው የሚሆነው በአደባባይ ላይም ጭምር የማስተማር ስራ ይሰራል ማለት ነው በሞንታርቦ በመኪና ቅስቀሳ ይደረጋል ያው በፎረማችንም ለማህበረሰቡ ሌሎች መድረኮች ስንፈጥር በተደጋጋሚ ያው ማህበረሰቡ ከነዚህ አደጋ ላይ ያደርሱ ከሚችሉ ካረጁ ፖሎች ከረገቡ መስመሮች ርቀቱን እንዲጠብቅ የምናስተምርበት ሁኔታ አለ ግን ያው በማስተማሮች አይደለም እነዚህ መቀየር ያስፈልጋል በፍጥነት ይሄ ዋና ጉዳይ ነው በተለይም ክረምት ስለሆነ እየመጣ ያለው ከዝናቡ ጋር ተያይዞ ያልተጠበቀ ዝናብ ነው እየዘነበ ያለው ኃይለኛ ነው ስለዚህ ፖሎቹ የመውደቅ መስመሮቹ ኬብሎቹ የመርገብ እንትናቸው የጨመረ ስለሚሄድ እሱን በፍጥነት መስራት ያስፈልጋል በሚል ባለፈው ከ15 ቀን በፊት ቁጭ ብለን ተነጋግረን ቲም አደራጅተን ያሉ የረገቡ መስመሮችና የአረጁ ፖሎች የመልቀም ስራ እየተሰራ ነው የሚቀጥሉት ወራቶች እየተጠናቀቀ ነው ያው እነሱ ለመነጋገር የኢትዮጵያ ኤሌክትሪክ ኃይል አገልግሎት በፊት የነበረ ኢሜጅ አለ አሁን የተሻሻለ በጣም ብዙ ነገሮች አሉ በርካታ ጊዜ እንዳልኩ ፎረሙን ያደረጀ ነው ከኛ አልፎ ከማህበረሰቡም ጋር ጭምር እንዲገናኝ ነው ተቋሙ ከኛም ተቋም አልፎ ማለት ነው ስለዚህ በጣም እየተገናኘን ብዙ ችግሮችን እንፈታለን አቅም ጋር የተያዙ ጉዳዮች አሉ ለምሳሌ ፖሎቹን ለመቀየር ቀደም እንዳልኩ ነው ጊዜ ይፈጃል ኢንቨስትመንት ብዙ ወጪ ይጠይቃል ሁለተኛው ለምሳሌ ትራንስፎርመር ጥያቄዎች ዛሬ ጠይቀ ነገ ሚሳካርልም ይሄ ሪያሊቲ ነው የውጭ ምንዛሬ የሚጠይቅ ጉዳይ ስለሆነ ጠይቀን ያልተፈጸመልን የለም ግን ቆይቶ ይፈጸማል የሚለው ያስተያግባባል ማለት ነው ጠይቀን
ጊዜ ጠብቀን እናምን እንወስዳቸው አገልግሎቶች አሉ። እሱ አካባቢ ጋር ያሉ ጉዳዮች ካልሆኑ በስተቀር በጣም በቅርበት እንሰራለን። የተሻለ አገልግሎት ነው። ሌላኛው የአዲስ ከተማ ክፍለ ከተማ ዋና ስራ አስኪያጅ አቶ ደረሰ ፈጠነ በክፍለ ከተማው በዋናነት የኤሌክትሪክ ኃይል አገልግሎት ማነስና የመብራት መጥፋት ዋነኛ ችግር እንደሆነ ገልጸው ኗሪዎች በተደጋጋሚ የሚያነሱት ጥያቄ የአረጁ ፖሎች አለመቀየርና የትራንስፎርመር መበላሸት እንደሆነም ተናግረዋል። እሺ፣ ደረሰ ፈጠነ እባላለሁ። የአዲስ ከተማ ክፍለ ከተማ ዋና ስራ አስኪያጅ ነኝ። ያው በዋናነት ከመብራት አገልግሎት ጋር ተያይዞ የሚነሱ ጥያቄዎች ረሳውን በተለያየ በምንፈጥራቸው መድረኮችም በተለያየ መንገድ የሚያቀርበው ቅሬታ አንዱ ከመብራት መቆራረጥ ጋር ተያይዞ ያሉ ችግሮች ናቸው። በክፍለ ከተማችን በሁለት ዲስትሪክቶች በሶስት አገልግሎት መስጫ ማዕከላት የመብራት የኢትዮጵያ ኤሌክትሪክ አገልግሎት እየቀረበ ነው የሚገኘው። ከዚህ ጋር ተያይዞ ዋናው ችግር የመብራት መቆራረጥ መጥፋት ችግር ነው። ሁለተኛው የመብራት የሚያስተላልፉ ፖሎች ማርጀት እና የመስመሮች መበላሸት ጋር ተያይዞ የሚከተለውን የአገልግሎት መቋረጥ በምክንያት በማንሳት ያው ነዋሪው በከፍተኛ ሁኔታ የሚያማረርበት ሁኔታ አለ። ቤዚካሊ ችግሮቹ እነዚሁ ነው። ሌላው ደግሞ የትራንስፈርመሮች መበላሸት፣ ያው አንድ ትራንስፈርመር ለብዙ ህብረተሰብ ክፍል ነው ተደራሽ የሆነ የኤሌክትሪክ አገልግሎት የሚያቀርበው ነው። ከእሱ ጋር ተያይዞ ትራንስፈርመሮች ሲበላሹ ምናልባትም ወደ ግማሽ የአንድ ወረዳ ህዝብ እና ከ5000 ከዛም በላይ የህብረተሰብ ክፍል ወይም በአባወራ ብዛት ያላቸው አባወራዎች መብራት የማያገኙበት ሁኔታ አለ ማለት ነው። ስለዚህ እነዚህ ፈጥነው ካለመጠገን ጋር ተያይዞ የሚነሱ ቅሬታዎች ይኖራሉ ማለት ነው። እንደ ክፍለ ከተማ እኛ አገልግሎት ሰጪ ተቋም ባልሆንም በተለይ ከመብራት አገልግሎት ጋር ተያይዞ ወደ 2600 በላይ ያረጁ ፖሎች በጥናት ተለይተው እነዚህ ፖሎች እንዲቀየሩ የማድረግ ስራ ተጀምሯል። ምናልባት አሁን በውይይቱ ላይ የኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሲያቀርቡት እንደነበረው አዲስ ከተማ ሙሉ በሙሉ የመቀየር ስራ እየተሰራ ነው። እንደ ተቋሙ አሁን የጀመራቸው አዳዲስ አሰራሮች አሉ። አንዱ ከክፍያ ጋር ተያይዞ ህብረተሰቡ ለረዥም ሰልፍ ወረፋ የሚዳረግበት ሁኔታ አለ። እሱን ለማስቀረት ከባንክ ጋር የማገናኘት እና የክፍያ ስርዓቱ በባንክ እንዲሆን የማድረግ ስራ እየተሰራ ያለበት ሁኔታ አለ። ሁለተኛ የአገልግሎት አሰጣጡ እንዲሻሻል የማድረግ በተለይ ባለጉዳይ ቅሬታዎችን በፍጥነት የመፍታት እና የአገልግሎት ፈልገው የሚሄደውን የህብረተሰብ ክፍል በተገቢው እንዲስተናገድ የማድረግ ስራዎች እየተሰሩ ያሉበት ሁኔታ አለ። ይሄ በጥሩ ሁኔታ የምናየው ነው ማለት ነው። ይሄ ይበልጥ መጠናከር ያለበት ነው። ከዚህ ውጭ የህብረተሰቡን ቅሬታ መቀነስ ነው። ያው ቀደም እንዳልኩት የቅሬታ ምንጮችን የመለየት ስራ ተሰርቷል። ይህንን መነሻ ተደርጎ አዳዲስ መስመሮችን የመዘርጋት ፖሎችን በአዲስ የመቀየር ትራንስፈርመሮችን የመጠገን የሚቀየሩት በአዲስ የመቀየር ስራ እየተሰራ ያለበት ሁኔታ አለ። ያው ክረምት ከመምጣቱ ጋር ተይዞ ደግሞ ችግሩ ሊሰፋ የሚችልበት እድል ስላለ አሁን የለየናቸውን አሉ ያልናቸው ችግሮች ለይቶ በጋራ ከኤሌክትሪክ አገልግሎት ጋር እየፈታን ያለበት ሁኔታ አለ ማለት ነው። በዚህ አጋጣሚ የሰሜን ዲስትሪክትና ምዕራብ አዲስ አበባ ዲስትሪክት በክፍለ ከተማችን ሁለቱ ዲስትሪክቶች ናቸው አገልግሎት እየሰጡ ያሉት። ስለዚህ እነዚህንም ያው ማመስገን እፈልጋለሁ። ችግሩን ለመፍታት ግን ያው በአካልም እናንተም ወርዳችሁ የምታዩት ነገር ስለሆነ በስራ ላይም ቢሆን መፈታት አለበት ብለን የምናምነው ያረጁ ፖሎችና መስመሮች መቀየር ነው። ይሄ የተጀመረ ስራ ነው፣ ግን ያልተጠናቀቀ ችግር ስለሆነ ህብረተሰቡም እያነሳ ስለሆነ ይሄ መቀየር አለበት። አንዱ ይሄ ነው። ሁለተኛው ክፍያ ተከፍሎባቸው ያልተፈጸሙ ማለት ክፍያ ተከፍሎባቸው አገልግሎት ላይ ያልዋሉ ትራንስፎርመሮች አሉ። ለምሳሌ ከስራ እድል ፈጠራ ጋር ተያይዞ የክፍያ ተከፍሎባቸው እስካሁን ያልገቡ ትራንስፈርመሮች አሉ። ለምሳሌ ሁለት ትራንስፈርመሮች አገልግሎት ላይ እየሰጡ ያለሆኑበት ሁኔታ አለ። ቆጣሪዎች ወደ 28 ቆጣሪዎች ክፍያ ተፈጽሞባቸውንም ተገቢውን አገልግሎት እየተሰጠ አይደለም ማለት ነው። ከዚህ ጋር ተያይዞ ለስራ እድል ፈጠራ የተሰጡ ሼዶች በቆጣሪ ምክንያት አገልግሎት ያልጀመሩበት ሁኔታ አለ ማለት። ስለዚህ እንደነዚህ አይነት ጉዳዮች መፈታት አለባቸው። በሶስተኛ ደረጃ ለህብረተሰቡ አገልግሎት የሚሰጡ ትራንስፈርመሮች አሉ። በተደጋጋሚ የሚበላሹ እና ጥገናም ብቻም ሳይሆን መቀየር ያለባቸው ትራንስፈርመሮች አሉ። እሱንም ለይተን አሳውቀናል። እነሱን መፈታት ያለባቸው ችግሮች ናቸው። ማለት ማስተላለፍ የሚፈልገው መልእክት ያው የመብራት ችግር በተለያየ መንገድ ቅድም ስናይ እንደነበረው በፕሬዘንቴሽኑ በተለያየ መልኩ ለአደጋ የሚጋለጥበት ሁኔታ አለ። ስለዚህ ህብረተሰቡ የመብራት መስመሮችን ፖሎችን በአግባቡ የመጠበቅ የመንከባከብ ኃላፊነት አለበት። ሁለተኛ ችግሮች ሲያጋጥሙ ለሚመለከተው አካል የማሳወቅ ስራ መሰራት አለበት። አሁን እንደምንሰማው ሳምንት ሁለት ሳምንት
ከዛም በላይ መብራት የለም በሚል ሚነሱ ተቆሞች አሉ በየአካባቢ በእንደዚህ ምክንያት የሚቆዩ ቅሬታዎች በርጠኝ ታይኖ ስለዚህ ለሚመለከተው አካል ችግሮች ሲፈጠሩ ቀድሞ የማሳወቅ ስራ ቢሰራ በርጠኝነት መፍታት የሚቻልበት ደስ ለሚፈጠር ያው በጋራ ተቀናጅተን ህብረተሰቡ እኛም አገልግሎት ሰጪ ተቋሙ በጋራ መስራት ይችላል ብለን የሚመለከተው ማስተራለፍ ከተማ አስተዳደሩም ለነዚህ ችግሮች የ3 ወርና የ6 ወር ቅዶችን አቅዶ የማህበረሰቡን ጥያቄ ምላሽ ለመስጠት ወደ ስራ መግባቱንም አስታውቋል። የተወደዳችሁና የተከበራችሁ የሐመር ሚዲያ ቤተሰቦች ለዛሬ ያትንላችሁ መረጃ ይነበር አብራችሁን ስለቆያችሁ ከልብና መሰግናለን ሰናይ ቀን ይሁንላችሁ።